ሰሞኑን በተለያዩ አካባቢዎች የተፈጠረውን ሁከት በማስመልከት የተለያዩ የአዲስ አበባ ነዋሪዎችን አነጋግረናል። ነዋሪዎቹ በሁኔታው ማዘናቸውን በመግለጽ መንግስትና ህብረተሰቡ የበኩሉን ድርሻ ሊወጣ እንደሚገባ ሐሳባቸውን ለግሰዋል። ተከታትለን እንመለስ። የተፈጠረው ነገር በጣም ያሳዝናል። ሰው ቆም ብሎ ማሰብ አለበት። አክቲቪስቶች የሚባሉት አክቲቭ እኮ ማለት አንድ ነገር ለህዝብ የሚሰራ ለህዝብ የሚጠር እንጂ ከራሱ አልፎ ለህዝብ የሚኖር ህዝብን የሚያበጣበት ነገር በምንም አይነት ተቀባይነት የለውም። ለሞላው ኢትዮጵያ ለቤተሰቦቻቸው መጽናናት እንመኛለሁ። ለሁላችንም ሀዘን ነው። ለኢትዮጵያ በሙሉ ንብረት የኢትዮጵያ ንብረት ነው፣ የዜጋ ንብረት ነው የወደመው፣ ዜጋ ነው የተሰዋው የታረደው። ባላሰበው ነገር እየወጣ የቀረው ዜጋ ነው፣ የኢትዮጵያ ዜጋ ነው እና እግዚአብሔር አምላክ ይፍረድ። የሰው ልጅ ደም እንደ ውሃ ነው የፈሰሰው። እናት ልጇን ትምህርት ቤት ልካ አልተመለሰላትም። ልጄ ይመለሳል ስትል ስራ ሄዶ አልተመለሰላትም። እናት ከባድ ነው እናትነት። እውነቴን ነው የምልሽ፣ እኔም ልጆች አሉኝ፣ ዜጎች ናቸው። እናትነት በጣም ከባድ ነው። እውነቴን ነው የምልሽ፣ ልጇን ትምህርት ቤት ልካ ይመለስልኛል እያለች አልተመለሰላትም። እና ይሄ ነገር ለእኛ በጣም ከባድ ነው። በእኛ ዜጋ ላይ በኢትዮጵያ ላይ እንደዚህ አይነት ነገር አልተለመደም። ከባድ ነው በጣም። ተደርጎም የማይታወቅ የሰው ልጅ ሰውን ሰው የሚገድል አንድ አንበሳ እንኳን የማይገድልበት ሰዓት የማይነክስበት ሰዓት ባለ እንስሶቹ እኛም በልጠውናል ማለት ይቻላል። ወገናችን ማለቃቸው በጣም ያሳዝናል። በጣም የሚያሳዝን ነገር ነው። መንግስት ሰብስቦ ለነኞቹ መመሪያ መስጠት አለ። ገና ወጣቶች ናቸው። ገና በተገኘው ነጻነት መጠቀም አልቻሉ። ህዝብን የሚያበጣብጥ የሚያጋድል እንዴት ይደረጋል? እንዴት እንደዚያ ወሬ ላይ ይለቀቃል? ሞትኩስ እንደዚህ ሆንኩስ ብሎ እንዴት በሚሊዮን የሚቆጠር ህዝብ እንዲፋጅ ይደረጋል? ስንናገር እኮ መቆጠብ አለብን። መንግስትም ህግ ማስከበር አለበት እና እንደዚህ አይነት ዘረኝነትን እናትን የሚሰብኩ ሰዎች የሚቀሰቀሱ ሰዎች የታወቁ ሰዎች ናቸው። እነዛ ሰዎች ላይ ለምን እርምጃ አይወሰድም? ምን እየተደረገ ነው? አሁን ምን እየሆነ ነው? መንግስት ደግሞ በተቻለው አቅም ይሄን ነገር ለማረጋጋትና ያለውን ነገር ቢያሳውቅ ለህዝቡ እላለሁ። እና ይሄን ነገር ራሱ ቶሎ ብሎ መንግስት አስቸኳይ የሆነ ፍትህ ለዜጎቹ እና ለእኛም ለስራ ፈላጊዎቹ እንደ ልባችን ተንቀሳቅሰን ሰላምና ጤና ባለበት ቦታ መኖር የምንፈልግ እንደሆነ ሀሳቤን አቀርባለሁኝ። መንግስት ደግሞ ሰላም መፍጠር አለበት፣ ሰላም መኖር አለበት። እኛ ሰላም ከሌለ መውጣት መግባት የለንም። እያንዳንዱ ህዝብ ደግሞ በተለይ ወጣቱ ረጋ ብሎ ማሰብ እንደ ጎርፍ መነዳት የለበት። በንፋስ ዝም ብሎ ተነጥቶ ገደል መግባት የለበት። አብዛኛው ወጣት ነው። ወጣቱ ደግሞ ዝም ብሎ በአክቲቪስቶችን እየተከተለ የሚሄድ ከሆነ አሁን ገና እንበጣበጣለን። አባቶች ነን እኛ። ከኛ መማር እኛን ነገር መቀበል አለባቸው። ብሄር ይሄ ኦሮሞ እንትን ብለን አናቅም እኛ። ሁሉም ተጋብቶ ተዋልዶ ነው ያለው። ያንን ከኦሮሞ የተወለደውን ከአማራ የተወለደው ምንድን ነው የሚያደርገው? አሁን ከትግሬ የተወለደው ምንድን ነው የሚያደርገው? ሁሉም ተቀላቅሎ ተዋልዶ ነው ያለው። አሁን ግን እንደዚህ አይነት በህብረተኝነት እንትን ነው አሁን የመጣው ነገር። ስርዓት ባለው መልኩ መንቀሳቀስ፣ መተዛዘን፣ መተሳሰብ፣ መረዳዳት፣ ያንድ ባህል ለባህል መከባበር፣ ዘረኝነትን ማጥፋት። ዘረኝነት የሚጠፋው ደግሞ የአንዱን ብሄር ከአንዱ ብሄር ጋር ተቻችሎ ካለው ከቋንቋ፣ ከበዓል፣ ካለባበስ፣ ካመጋገብ፣ ሁሉ ነገር ስርዓት ባለው መልኩ ተቻችሎ ካልሆነ ጭራሽ ዘረኝነት የሚባል ነገር ሊጠፋ አይችልም። ዘረኝነትን የምናጠፋው እኛው ራሳችን ነው። ዘረኝነትም የሚመነጨው ከኛው ከራሳችን ነው። እዚህ ጋር ህዝቡ እያለቀ እዚህ ጋር ወጥተሽ ካልገባሽ የቤት ኪራይ እየከፈልሽ ተሯርጠሽ መኖር ካቃት ከተከለከለ ምንድን ነው የእኛ ትርጉሙ? የእኛ ኑሮ ምንድን ነው? ነው ስለዚህ እንደዛ ነው። ሰላም መፍጠር አለበት እሱ። ህዝቡን ሰላም ማድረግ አለበት።